በአመት ከአንድ ሚሊዮን ቶን በላይ የታጠበ የድንጋይ ከሰል የማምረት አቅም ያለው የታርጫ የድንጋይ ከሰል ፋብሪካ በቅርቡ ተጠናቆ ስራ እንደሚጀምር ተገለጸ። የፋብሪካው ግንባታ ተጠናቆ በሙሉ አቅሙ ማምረት ሲጀምርም 75% ሀገሪቱ ከውጭ የምታስገባውን የታጠበ የድንጋይ ከሰል ምርት ያስቀራል ተብሎ ይጠበቃል። ቤተልሔም ሰለሞን ተጨማሪ ዘገባ አላት። በ2014 ዓ.ም ተመረጠ በሀገር አቀፍ ደረጃ በድንጋይ ከሰል ማዕድን ለማዘርፍ እንዲሰማሩ ፍቃድ ካገኙ ኩባንያዎች አንዱ ነው። በዳውሮ ዞን የሚገኘው የታርጫ ድንጋይ ከሰል ማምረቻ ፋብሪካ በቅርቡ ተመርቆ በሙሉ አቅሙ ወደ ስራ እንደሚገባ የሚጠበቀው የታርጫ ድንጋይ ከሰል ማምረቻ ፋብሪካ ግንባታ አሁን ላይ ከ85% በላይ መድረሱን የኢቲ ማዕድን ልማት አክሲዮን ማህበር ተወካይ ወንድሙ ምትኩ ተናግረዋል። የፋብሪካ ግዢ ጀምሮ የፋብሪካ ትራንስፖርትን ጨምሮ እስከ ግንባታ እስከ ሰው ሀብት ድረስ 4 ቢሊዮን ብር ጨርሷል። ሲጠናቀቅ ወደ 5.2 አካባቢ ይጠናቀቃል ተብሎ ይታሰባል። አሁን ያለው የፕሮጀክት አፈጻጸም እንግዲህ የሚታዩት ፋውንዴሽን አልቋል። የመገጣጠም ስራ ነው የሚቀረን። 85 በላይ ጨርሰናል ማለት ነው። 15% የሚቀረን የመገጣጠም ስራ ነው። በሁለት ሳምንት ውስጥ ሲያልቅ የማስረከብ የማጠናቀቅ የማስመረቅ ስራ ይኖርብናል ማለት። ፋብሪካው የአካባቢውን ማህበረሰብ ተጠቃሚ በማድረግ ረገድ ወገናዊ ኃላፊነቱን እየተወጣ መሆኑን የገለጹት የማህበሩ ተወካይ የፋብሪካው መጠናቀቅም ኢትዮጵያ የታጠበ የድንጋይ ከሰልን ከውጭ ለማስገባት የምታወጣውን የውጭ ምንዛሬ የሚያስቀር ነው ብለዋል። በቀን 150 ቶን ያጥባል። በአመት 1 ሚሊዮን ቶን አጥቦ ለአገር ውስጥ ሲሚንቶ ፋብሪካዎች ያቀርባል ተብሎ እየተወሰነ ነው። 75% ከውጭ የሚመጣውን ያስቀራል ተብሎ የተሰራ ፋብሪካ ነው። ያ ማለት ከውጭ አሁን ከነ ደቡብ አፍሪካ የሚመጣውን ያስቀራል ማለት ነው። የዳውሮ ዞን አስተዳዳሪ ደስታ ደምሴ በበኩላቸው ዞኑ በተለያዩ ማዕድናት የበለጸገ መሆኑን ገልጸው ፋብሪካው በዞኑ መገንባቱ አካባቢውን እንዲለማ ከማድረግ ባለፈ ሀገራዊ ፋይዳው የጎላ እንደሆነ ገልጸዋል። ይሄ ፋብሪካ ሙሉ በሙሉ ሲጠናቀቅ እዚህ አካባቢ ላይ የሚያስገኘው የስራ እድል ፈጠራው ለአካባቢው ማህበረሰብ የሚሰጠው የማህበረሰብ አገልግሎት አሁን ላይ እንኳን ገና ጅምር ላይ የጤና ተቋማት አሁን 2 ጤና ኬላዎች ተገንብተዋል። አንድ ትምህርት ቤት ላይ አንድ ብሎክ ተሰርቷል። ተማሪዎችንም ለትምህርት ቁሳቁስን በማቅረብ እያገዙ ናቸው። ከዛ በተጨማሪ አካባቢ ወጣቶች የስራ እድል እንዲያገኙ ተደርጓል። ይሄ ለዞን እያበረከተ ያለው ነው። ቀጥታ ወደ ስራው ሲገባ ደግሞ መንግስት በቀጥታ የሚያገኘው ነገር አለ። የዞኑ አስተዳደርም ከክፍስልም በሀገር ደረጃም በክልል ደረጃም ከፍተኛ ገቢ ያስገኛል። የታርጫ ድንጋይ ከሰል ማምረቻ ፋብሪካ ሙሉ በሙሉ ወደ ስራ ሲገባ ከፋብሪካው የሚወጡ ተረፈ ምርቶች የአካባቢ ብክለትን እንዳያስከትሉ ፍሳሹን በዘመናዊ መንገድ መልሶ ጥቅም ላይ መዋል እንዲቻል ተደርጎ እየተገነባ መሆኑም ተገልጿል።